እዚሁ ርዕስ ላይ እንቆያለን። አቻ ሜል አክለህ ዳንኤል ባነሳው ላይም መናገር ትችላለህ፣ ግን አያይዤ ጥያቄ ልጠይቅ። አሁን ዳንኤል የጠቀሳቸው የኦሮሞ ጎሳዎች ተነቅለው ነው አዲስ አበባ የተቆረቆረችው የሚል አመለካከት አለ። እንደገና በተጨማሪም ደግሞ በቅርብ ጊዜ ወዲህ አዲስ አበባ እየሰፋች ከመምጣቷ ጋር ተያይዞ በዙሪያ ያሉ የኦሮሚያ ከተሞች እየዋጠች ነው የሚልም ሌላ አስተሳሰብ አለ እና ይህን ችግር ፍትሐዊ በሆነ መንገድ መቅረፍ እንዴት ይቻላል ብለህ ታስባለህ? አመሰግናለሁ። እሱን ከመመለሴ በፊት ዳንኤል ይህን ጥያቄ ከመመለሱ በፊት ስላነሳቸው አንዳንድ ነገሮች አስተያየት ልስጥ። አባ ባህሬ መጽሐፋቸውን ለመጻፍ ሲነሱ ለመጻፍ የተነሱበትን ምክንያት ይናገራሉ። በኢትዮጵያ ታሪክ ግዕዝ የነበረው የሊትሬቸር ትራዲሽን ግዕዝን በሚመለከት እግዚአብሔር በሰው ልጆች ላይ አድሮ የሚሰራውን በጎ ነገር ለመጻፍ ብቻ አገልግሎት ላይ ይውል የነበረ ቋንቋ ነበር፣ እንደ ጽሑፍ ቋንቋ። ጄምስ ብሩስ ኢትዮጵያን በጎበኘ ጊዜ የኢትዮጵያ የመንፈስ የሃይማኖት መጽሐፍት ከግዕዝ ውጭ እንዳይተረጎሙ እግድ ነበር። ምክንያቱም ከግዕዝ ውጭ ያሉ ሌሎች ቋንቋዎች አማርኛንም ትግረኛንም ሌላውንም ጨምሮ የባለጌ ቋንቋዎች ተብለው ይታሰቡ ስለነበረ መንፈሳዊ ነገር ነው እንጂ መንፈሳዊ ነገር በእነኛ አይጻፍም የሚል እግድ ነበር። ይሄ ኢትዮጵያ አባ ባህሬ ከዚያ ውጭ የኢትዮጵያን የሊትሬቸር ትራዲሽን ነው ብሬክ ያደረጉ በዜና ሁለጋና በእሳቸው እይታ በዘመኑ ያዩትን ቪክቲም ናቸው። ያዩትን ግፍ ነው ባይናቸው በእሳቸውም ላይ የደረሰውን የጻፉና ይሄንን ለመጻፍ የተነሳሁት የኢትዮጵያን ሊትሬቸር ትራዲሽን መስበራቸውን ምክንያት ሲያደርጉ የሚያነሷቸው አብነቶች አሉ። የጊዮርጊስ ወልደ አሚድን ታሪክ አንብብ፣ የአጀም ነገስታትን ታሪክ አንብብ፣ እነሱ ክፉዎች ሆነው ሳለ ታሪካቸው ተጽፏልና እና ያንን ሊትሬቸር ትራዲሽን የሰበርኩበት ይህን ያየሁትን ክፉ የሚሰራውን ታሪክ ለመጻፍ ነው ብለው ጀስቲፋይ ያደርጋሉ፣ ያንን ያቀርባሉ። የኦሮሞን መነሻ በሚመለከት ብላታ መርሳ ዘኖ ለቂርቆስ የዜና አውለጋላን ታሪክ መጽሐፍ ወደ አማርኛ ከሁሉ በፊት የተረጎሙት እሳቸው ናቸው እና የኦሮሞን መነሻ በሚመለከት የወለጋውን ደሬሳ መንቴን ብላታ ደሬሳ መንቴን ቃለመጠይቅ አድርገው መነሻውን ከየት እንደሆነ እንደው አንድ ትንሽ ግማሽ ገጽ ምትሆነች ባነብ ብትፈቅድልኝ ደስ ይለኛል። ጋላ ከወደ ደቡብ መጥቶ ቦረና ገባ የሚለው ቃል በአፈታሪክ የታወቀና በጋለኛ የሚነገረው የምርቃት ቃል ሲደገፍ ይታያል። ምርቃቱን ሰንበት ዳለታ የሰንበት ዝክር በሚባል ጉባኤ ላይ ሽማግሌ ቆሞ የሚናገረውና ጋሎች ማንጃሮ የሚሉትን የኪሊማንጃሮን ተራራ የሚጠቅስ ቃል አለው። የተራራውን ስም መጥቀሱ ነገደ ጋላ በዙሪያው ሰፍሮ የኖረበትንና የሚያውቀው ሀገር መሆኑን ስለሚያመለክት በዚያ ዙሪያ በኩል አልፎ ቦረና መግባቱን ሊያስረዳ ይችላል ይሉና በኦሮምኛ የተጻፈውን አድማጭ ስለማንት እንዳይል በአማርኛ የተረጎሙትን ላምብ። በየአመቱ ጠሪ በየአመቱ ዘካሪ አድርግ የጎርባ እንደዶሁን ክረምትና በጋ ለምልም የማንጃሮን ወጋግራሁን በህይወት ቁም ወንዴ ኮርችሁን ወጭና ወራጁን ከልክል ዋርካሁን ከላይ ተስፋፋ ከታች ወፍር ደመናሁን ሰማዩን አልብስ ሰርዶሁን መሬቱን አላብስ እያሉ ይቀጥላሉ። ይህ ታሪክ በአባ ባህሬ ከተጻፈ በኋላ ከምን ስፍራ እንደነበረ የሚነግርና እንደዚህ እያሉ እና መነሻውን በሚመለከት እንደዚህ አይነት የኦሮሞ ባላባቶች የሚያራምዱት አስተያየት አለ። የአዲስ አበባን በሚመለከት ወደ አነሳልኝ ስመጣ አዲስ አበባ እንዳልኩት በምኒልክ የተቆረቆረች አዲስ ከተማ አይደለችም። በጥንት የነበረችዋን የዳዊት ከተማ ለማደስ ነው ወደዚያ ይመጡ። የህዝቡን ስርጭት በሚመለከት አሁን ዳንኤል ያቀረበው ሌሎችም ሰዎች የሚጠቅሱት ሆም ብለው ኦሚት የሚያደርጉት ምን አለ
መረብ የሚባል ሰው ይሄንን ፊገር ፕሮቫይድ ያደረገው አሁን ይሄ አዲስ አበባ ታሪክ ያጠናው ሰውዬ በነገራችን ላይ አዲስ አበባ ተወልዶ ያደገ ፈረንጅ ነው መረብ የሚባል ሰው ይጠቅሳል መረብ በ1908 አካባቢ በፈረንጅ በእኛ 1900 አካባቢ የጻፈው መጽሐፍ ነው ኢትዮጵያ ውስጥ የነበረ የዳግማዊ ምኒልክ ሐኪም የነበረ ነው አዲስ አበባና ሰራውንዲንጉ የሚኖር ኦሮሞ ብሎ ነው የጻፈው ሰራውንዲንግ የሚለውን ይዘሉና አዲስ አበባ ውስጥ የሚኖር ኦሮሞ ብቻ ብለው ነው የሚያነሱት እና በአዲስ አበባና በሰራውንዲንግ የሚኖረው የኦሮሞ ፊገር ነው እንጂ አሁን ዳንኤል ቢጠቅሰው የፈለገው ፈርሰ አዲስ አበባ ብቻ የሚኖረውን ኦሮሞ የሚመለከት አይደለም የሰውየው ፊገር አጼ ምኒልክ ወደ አዲስ አበባ የመጡበት አዲስ አበባ ለምን እንደመጡ አይ ዶንት ኖው ያለኝን ጊዜ ባላቀም ታሪከ ነገስት ጻፊያቸው ዳግማዊ የዳግማዊ ምኒልክ ታሪከ ነገስት ጻፊ አለቃ ገብረስላሴ የጻፉትን ላነብ ይችላልው ወይንም አንባቢ እንዲያይ ያ ገጹ መጥቀስ ይችላል ገጽ 103 ላይ ወይንም ምዕራፍ 35 የታሪከ ዘመን ዳግማዊ ምኒልክ ንጉሰ ነገስት ኢትዮጵያ በሚል በጻፈ ተዛዝ ገብረስላሴ በዘመኑ የነበረው በነገራችን ላይ ጻፈ ተዛዝ ገብረስላሴ ኦሮሞ ናቸው የተጻፈውን ማንበብ ይችላል ብዙ ሰው ስለዚህ ዳግማዊ ምኒልክ እዚያ የመጡት የጥንቱን የኢትዮጵያ ዋና ከተማ የነበረ መልሰው ለማደስ ነው ፎር ዛት ማተር ያ አሁን ዛሬ ቤተ መንግስት ያለበት ቦታ አባ ማሲያስ የሚባሉ የካቶሊክ ሚስዮን በአጼ ዮሐንስ ዘመነ መንግስት ከኢትዮጵያ እንዲባረሩ የተደረጉ ንጉስ ሸዋ ያሉ ዳግማዊ ምኒልክ ልጥማረፊያ በሚባል አካባቢ አብረዋቸው የነበሩ ዛሬ ፍሎሃ በሚባለው አካባቢ የካቶሊክ ሚስዮን መስርተው ነበር እና ያ የካቶሊክ ሚስዮን በ1860ዎቹ አካባቢ ያ የካቶሊክ ሚስዮን በዙሪያውን በ10 ኪሎ ሜትር ስኩዌር እጥር ነበረ ይላሉ። 10 ኪሎ ሜትር ስኩዌር አባ ማሲያስ በወቅቱ በአካባቢው የነበሩ የኢትዮጵያ የካቶሊክ ሚስዮን ሊቀ ጳጳስ ፖፕ የነበሩ ሰው ናቸው እና ዳግማዊ ምኒልክ ቤተ መንግስቱ የተቆረቆረው 10 ኪሎ ሜትር ስኩዌር ታጥሮ የነበረው ቤተ ክርስቲያን የነበረበት ኦሮሞዎቹ ጊፍቲ ማርያም ይሏታል ይላሉ አማራዎቹ ደግሞ እመቤቴ ማርያም ይሏታል በ10 ኪሎ ሜትር ሬዲየስ ታጥሮ የነበረ ቦታ መሃል ባታ ይመስለኛል ዛሬ ላይ ይሄ ቤተ ክርስቲያን ጊፍቲ ማርያም የሚባለው እዚያ አካባቢ ነው የጥንት ፍርስራሽ የነበረ ቤተ ክርስቲያንም ቤተ መንግስት ተገኝቶ የተቆረቆረውና በታሪክ ከመቶ ዓመት በፊትም እንኳን ብንሄድ ያ አካባቢ እንደሚባለው ሌላ ሰው ተፈናቅሎ ዋና ከተማ ይሆን አይደለም በነገራችን ላይ አዲስ አበባ ዛሬ ያለው በቀዳማዊ ኃይለ ሥላሴም በደርግም ዘመን ከነበረው ይሰፋል 120 ሄክታር ነበረ ለምሳሌ በደርግ ዘመን መጀመሪያ አካባቢ የገጠር ቀበሌዎች ነበሩት አዲስ አበባ ገፈርሳ የሚባለው የአዲስ አበባ ክፍል ነበር የኦሮሞ ገበሬ እዚያ ላይ ያርስ የነበረው ከአዲስ አበባ የተፈናቀለው አዲስ አበባ ከተማ ስለሰፋች አይደለም የመሬቱ ባለቤት ስላልሆነ ነው የመሬቱ ባለቤት ቢሆን ኖሮ የኦሮሞ ገበሬ ዛሬ ላይ ያለፈውን መጥፎ ነበር ይላሉ ትርክት እየነገሩ በሚያፈናቅሉት የኦህዴድ ሹማምንት ከርስቱ ተፈናቅሎ መንገር ላይ ወድቅም ነበርና የአዲስ አበባ መፍትሄ ዙሪያው ያለው ገበሬ መፍትሄ የሚያገኘው የመሬቱ ባለቤት ሲሆን እየተፈናቀለ ያለው አዲስ አበባ ስለሰፋች አይደለም የመሬቱ ባለቤት ቢሆን አዲስ አበባ ወደሱ መምጣቷን ይፈልጋል ምክንያቱም ሚሊየንስ የጦጣ ግንባር መታከል መሬት ሸጦ በቦታው ላይ የፈለገውን ሆኖ መኖር ይችላል እና ነኝ አድቮኬት ማረገው ገበሬው የመሬቱ ባለቤት ከሆነ የአዲስ አበባ ዙሪያ ያለ የትኛውም ገበሬ አይፈናቀልም ባህሉን የሚፈልገውን ነገር ሆኖ እዚያው ላይ መኖር ይችላል የመሬቱ ባለቤት አለመሆኑ ነው ዛሬ እንዲፈናቀልና መንገድ ዳር የሰው ዘበኛ እንዲሆን ያደረገው ባይ ነው ኦኬ ዳንኤል ወዳን ተለምጣ እዚህ ወረስ ላይ እቆያለን ከዛ ጋር የሚያዝ ጥያቄ ላንሳለን ይሄ አሁን ያለው ህገ መንግስት መሰረታዊ መነሻው ያስገድል በራስ መወሰን የሚል ነውና ስለዚህ
በዚህ ጉዳይ ላይ አዲስ አበባ ህዝብ በዚህ ላይ መወሰን የለበትም? ለምሳሌ ከተማው ተነስቶ ክልሉን ቢልስ በዚህ ላይ ምን አታያለ? አመሰግናለሁ አሌክስ። ያው ስለ አዲስ አበባም ስናወራ ከታሪክ አንጻር ነው ዛሬ እያወራን ያለ ነው። ይሄ አሁን የጠየቀኝ ጥያቄ ፒውርሊ አሁንን ፖለቲካ ብቻን በማንሳት ይመለሳል። ግን አንድ ሁለት ነጥቦች አቻሚል ባነሳው ነጥብ ላይ አንደኛ የፋክቹዋል ግድፈቶችን ስላየው፣ ለምሳሌ አባ ባህሬ ሲጽፉ ግዕዝ የቤተ ክርስቲያን ቋንቋ አማርኛ ስላልነበረ ሌላው የባለጌ ስለሚባል ለዛ ነው ያንን መግቢያው ላይ ስለ ሮሞዝ መጥፎ ነገር የሚመስለውን የተናገሩት ያለው ትክክል አይደለም። አለቃ ታዬ ገብረ ማርያም ኢትዮጵያ ታሪክ ላይ ሲጽፉ እሳቸው እንግዲህ ከስንት መቶ ዓመት ከአባ ባህሬ ከምንለው ማኑስክሪፕት በኋላ መጥተው ማለት ነው ይነግሩሃል፣ ትግሬንና አማራን ህዝብ ብለው ስለ ሌሎቹ ደግሞ ነገድ እያሉ ሲጽፉ አማርኛ ለአፍ የሚመች ምንድን ነው ዳይሬክት ኮቶ አለኝ መጽሐፉ አለኝ በፒዲኤፍ እንትን የጨዋ ቋንቋ ስለሆነ ነው የተመረጠው ይለዋል። እና እንደዚህ አይነት ዝንባሌ ለግዕዝ ብቻ ሳይሆን ለአማርኛም ከውስጥ ካለ የአቢሲኒያ ታሪክ ጸሐፊዎች እኛ እኮ ተቀብለን ታሪኩን ራሱ በሱ ውስጥ ዲስከስ ማድረጋችን ትልቅ ቸርነት ነው። ሆነስት እንደዛ የተጻፈን ጽሁፍ ቅድም ያልኩን ንጉሱ አፕሩቭ አድርጎት የራሱን ቨርዥን ብቻ የጨመረበትን ጽሁፍ ነው። እና ግን ቅድም ያለው አባባል ግዕዝ የቤተ ክርስቲያን ሌላው የባለጌ የሚለው ትክክል አይደለም። እንደዚህ አይነት በቅርብ ጊዜም ለአቢሲኒያ ፌቨር የሚያደርግ ታሪክ ስላለ ነው። ሌላ የቁጥር ስህተት እኔ አቢሲኒያ የትኛው ነው? በነገራችን ላይ አቢሲኒያ የምትለው የትኛውን ነው? ክርስቲያን ኪንግደም ክርስቲያን ራሱን ብሎ ስለማይጠራ ክርስቲያን አይደለም ነው የምትለው? የክርስቲያን ኪንግደም አልነበረም ነው? ራሱን እኮ መጥራት የለበት። አንተ አሁን በሌላ ስም ብጠራህ አንተን ይገልጽሃል? በደንብ ይገልጸኛል። ሎየር ነህ ብትለኝ አቤት እልሃለሁ። በሌላ ስም በማይመስል አይደለም። This is a Christian religious state religion የነበረ ከክብረ ነገስት ጋር የተቆራኘ እኔ ድሮ ማቆ መጽሐፍ ቅዱስ ላይ መጀመሪያ ፔጅ ላይ ኃይለ ስላሴ ስዕል ያለበት ሃይማኖት ቸርች እና ስቴት አይ ነው ሌላ ቶፒክ ነው የተቆራኘ የክርስቲያን ኪንግደም እንደነበረ በደንብ አምነው የሚጽፉት ነገር የክርስቲያን ኪንግደም አልነበረም ልትለኝ ነው? It doesn't have to be እኛ ራሳችንን እንዲህ አንድ ጊዜ judicial notice የሚባል ወይም public knowledge obvious የሆነ ነገር አለ እንደዛ ብለው ስላልጠሩ ሶርስ ስላልጠቀስ ይሄ የልጅ ፕሪ ሎጂክ የሆነ አርጊመንት ነው። አሜሪካን ሴኩላር ነው ግን ጁዲዮ ክርስቲያን ካልቸር ያለው ሀገር ሲባል this is very obvious ይሄ በጣም ሲሊ የሆነ አርጊመንት ነው። ክርስቲያን ስቴት ብዬ መጥራት ትክክል ነው ብዬ ነው ማምነው። ታይሜን ለመጠቀም እየፈጠንኩ ነው፣ በጊዜ መልስ መስጠት ይችላል። እኔ የጠቀስኩት የአዲስ አበባን የተመለከተ መጽሐፍ ላይ ኦሮሞ እና ሰራውንዲንጉ ነው 20 ሺ አይልም የሚለው ከፈለክ ማንበብ ትችላለህ። የቅድም ያልኩ መጽሐፍ ላይ ገጽ 76 ላይ it seems clear that the majority of the Oromo about 20,000 of them remained in Addis Ababa ከወጡ በኋላ የተቀሩት እዛ የቀሩት 20 ሺ ናቸው። ከዛ 75 ላይ ከ60 ሺ ውስጥ 20 ሺ ኦሮሞ ነው የሚልህ የቀሩትን። ስለዚህ አንተ የመሰለ ሰራውንዲንጉና አዲስ አበባ አይደለም መጽሐፉ የሚለው this is my source by the way በዚህ ይሄንን ተመርኩዤ ነው መልስ ለመስጠት የሞከርኩት። አሌክስ የከኝ ጥያቄ አስታውሰዋለሁ ግን ሌሎች ነጥቦች ለመልስ ለመስጠት ያስኩት አሉ ግን ወደ አንተ ልሂድ ጊዜ ካገኘ በኋላ እመለሳለሁ። አሁን የአዲስ አበባ ህዝብ ራስን የማስተዳደር ጥያቄ ተገቢ ነው። ይሄ አዲስ እኛ የምንፈለስፈው ነገር አይደለም። እንደዚህ አይነት አደረጃጀት ያላቸው ብዙ ሀገሮች አሉ። በፌደራል ዲስትሪክት ስር ያሉ እነ ዋሽንግተን ዲሲ የራሳቸው ደግሞ የህዝቡ የከተማው ነዋሪ ሜየር አለው፣ የራሱ የሆነም ሮል አለው። አልቲሜት ዲሲሽን ሜከሩ ፌደራል ጋር ነው፣ በእኛም ሀገር የአዲስ አበባ ማለት ነው። ራሱ እኮ አንቀጽ 49 ይልሃል የአዲስ አበባ ህዝብ ራሱን ማስተዳደር ይችላል፣ ተጠሪነቱ ለፌደራል መንግስት ይሆናል ይላል። ይሄንን እንዴት የሚለውን ማብራራት ያስፈልጋል። እኔ እንዳነበብኩት የአዲስ አበባንም ቻርተር ከዚህ በፊት ሳነበብ ለዚህ ፕሮግራም ሪፈር አላረኩትም ህገ መንግስቱንም ሳነብ የሚለው ምንድን ነው
አዲስ አበባ ህዝብ በራሱ ተወካይ ሜር መርጦ በራሱ ካቢኔት መተዳደር ይችላል መሆንም አለበት ምክንያቱም ፌር የሆነ ዲሞክራቲክ ፓርቲሲፔሽን የሚሆነው እንደዛ ነው ነገር ግን አዲስ አበባ ከዋናው ኢትዮጵያ ጋር ተነጥላ ኢንዲፔንደንት የሆነ አቋም ማራመድ የማትችልበት መሬት ላይ ያሉ እውነታዎች አሉ እነሱ ምንድን ነው የኛ ሀገር እንደ አደጉ ሀገሮች ተመጣጣኝ የሆነ የከተማ እድገት እና የሪሶርስ አኩሙሌሽን አይደለም ያለው ለምሳሌ ኢትዮጵያ መንግስት በሚያገኘው ከውጪ በሚያገኘው እርዳታ ያንን እርዳታ የሚያገኘው በኢትዮጵያ ህዝብ ስም ነው በአዲስ አበባ ህዝብ ስም አለ በሚያገኘው እርዳታ የሚሰራቸው ትልልቅ ፕሮጀክቶች ያሉት አዲስ አበባ ውስጥ ነው ሆስፒታሉ ትምህርት ተቋሙ ምኑ ኳሊቲ የሆነ ነገር ያለው አዲስ አበባ ውስጥ ነው ያንን አፋር ሚኖሮም ሶማሌ ሚኖሮም አክሰስ ማድረግ ይኖርበታል ስለዚህ በፌደራል አሬንጅመንት ሰው መሆኑ በኢትዮጵያ ብቻ የተጀመረ አይደለም ለሁሉም የሚሰራ ነው ፖይንቱ የአንዱ ብቻ ነው የሚለው አሁን ሶስቱን ባላንስ ማድረግ አለበት የኦሮሚያ ልዩ ጥቅም ምንድነው ለምንድነው ምን የቱ ጋር ነው ፌር የሚሆነው ሪሶርስ ሼር ማድረግ ቦርደር ሼር ማድረግ የመሳሰሉት ነገሮች አሉ ይሄም በጣም ፖለቲሳይዝ ስላረግነውና ያንዱ ብቻ ያልን ስላሰብን እንጂ በዚህ በኩል የኦሮሞ ፖለቲካ የኦሮሞ ብቻ ባይ ዘ ዌይ መገንጠል ጋር ስንደርስ ነው እቺ ከተማ የንተናናት መባል ያለበት የኦሮሞን ብቻ አይደለችም የአዲስ አበባን ብቻ አይደለችም የሁሉም ነው መሆን ያለበት አዲስ አበባ ምክንያቱም አሁን ያልኩ ኡነታዎች መሬት ላይ እሱ ነው የሚያሳይ ስለዚህ ሶስቱን ባላንስ ማድረግ የኦሮሞንም ህዝብ ልዩ ጥቅም የሚባለው ምንድነው እንዴት ነው ምንድነው ፌር የሚሆነው አዲስ አበባ ህዝብ ነው አሪው እዛም ይኖረው ለሌላም ቦታ መጥቶ ራሱን ለማስተዳደር መብት አለው ከፌደራል ጋርስ ያላት ግንኙነት የሚለው ህገ መንግስቱ ላይ ተቀመጠው እስኪለተን አሁን መጥፎ አይደለም ሊሰራ የሚችል አካሄድ እምናየው ግን አሁን ያለው ሬዚስታንስ ሁሉም የኔ ብቻ አላርጋል በኢትዮጵያ ፖለቲካ ውስጥ ያለው ትልቁ ነቀርሳ ይሄ ነው ዋን ኦል ዊነርስ ቴክ ኦል የሚባል አይነት ነገር እኛ ባለው አዲስ አበባ የኛ ብቻ ናት አዲስ አበባ ብቻዋን ችላይን ትሆናለች የሚል አይነት አካሄድ ነው ችግሩና ህገ መንግስቱ ግን ሶስቱን ሃይራርኪ ሰጥሃል እሱን ካደረገን ወደ መፍትሄ ልንሄድ እንችላለን ብያስባለሁ ኦኬ እሺ አመሰግናለሁ